በድንገት ወድቄ ሰውነቴ ፓራላይዝ ሆነ መንቀሳቀስ ተሳነ ገባ ያዳለ ብዬ ተነስቼ ጧት ቤት ውስጥ ወደቅኩኝ በዚህን ፓርቲ እንዳለ ፓራላይዝ ሆነ በቃ ወደ ሆስፒታል ገባሁ ገንዘቤን ሁሉ በህክምና ጨረስኩ ዳንስ ወደ 40 ሺህ ምናምን ብር ጨርሻለሁ እንግዲህ ሰይጣን የማይሰራ ነገር የለም ብዙ ነገር ይሰራል ሽንቴን ለመሽናት ተቸገረ ሽንቴን መሽናት አልችልም ያው እንግዲህ ብዙ ነገር ሲገጥመኝ ይከብዳል በካቴተር አንድ ወር ተጠቀምኩኝ በጣም ችግር አለ ወንድነት ላይ ችግር አለ ታስራል በጣም ያንተ ችግር ስንፍና አይደለም ህመም ነው ማየው ህመም ነው ማለት ከርስ ነው አንዳንድ ጊዜ ያጣል መንካት እንኳን አትችልም ትክክል ነው ለመዳን ብዙ ሞከርኩ ታክ መዳን አትችልም ተባለ አግሬም ሽባው ነዋል ሰው ነው የሚያንቀሳቀሰኝ የሽንት ፍኛም በዝብሷል እንደገና ደግሞ የቆየ ቁስል ስለሆነ መዳን አትችልም አለኝ ዶክተሩ በህመሜ ምክንያት ትዳር ይፈረሰ እኔ ከቤትም ከወጣው አንድ አመቴ ነው በቃ ከባለቤቴ ጋር አንስማማም ሁሌ ጥለው ትዳር ተተራመሰ መላቅት የለው ነገር ግን በእግዚአብሔር ተስፋ ይቆረጥ እግዚአብሔር ፈጥሮኛል ሲፈልግ ይግደለኝ ሲፈልግ ያድነኝ እኔ ከሆን በኋላ በእግዚአብሔር አምናለሁ ግን እግዚአብሔር በግማሽ አይላንድ ውሃ ይፈውሰኛል እኔ ድናለሁ ላይ ለእናንተ ያልኩት በቃ እግዚአብሔር አምላክ የሰው ድግምት ከላይ ላይ አንስቷል አሜን በጌታ በኢየሱስ ስም ይሄ የሰው ሥራ ነው እግዚአብሔር አምላክ አፈረሰው እግዚአብሔር አምላኬ እንደገና ተስፋ ድናል ተባለ እናይም ሙሉ በሙሉ ተመለሰ ዳንኩ የእግዚአብሔር ቃል ሲናገር መዝሙረ ዳዊት ምዕራፍ 62 ቁጥር 7 እንዲህ ይላል መዳኒቴ እና ክብሬ በእግዚአብሔር ነው የረድኤቴ አምላክ ተስፋዬ እግዚአብሔር ነው ወቅሬ ነው ወጣሁት ይሄን በሽታ ይዤ ወጣለሁ እንጂ ይዤ አልገባም ብዬ ነው ወጣሁት እንደምን ሆኖልሃል ለጌታ ለኢየሱስ ክርስቶስ እልልታ ጭብጨባ ከዚህ በላይ ከፍ ያለ አሜን አሜን ስሜ አብያያ ነው ባላለው የመጣውት ከዱከም ነው እኔ ለመጀመሪያ ጊዜ እዚህ መጣው ጣምና አምሌ 15 ነበር የመጣውት ልጄ ታሞብኝ እኔ የመጣውት ለልጄ ነበር እግዚአብሔር ሰው እዚህ አንተን ዶክተሮች ካቦ ሲያክሙ ነው እግዚአብሔር የሚያሳየኝ ብሎ እግዚአብሔር ሰብሮታል ብሎ ጸለየልኝ አምና ምንም ሳልተማም በሰላም ካረምኩኝ ያ የተባለው ነገር ግን ዞሮ ዞሮ አልቀረም ዛንድሮ በሰላም ውዬ ናሴ 23 ገባ ያዳለ ብዬ ተነስቼ ጧት ቤት ውስጥ ወደቅኩኝ በዚህን ፓርቲ እንዳለ ፓራላይዝ ሆነ በቃ ወደ ሆስፒታል ገባሁ ሆስፒታል ለ11 ቀን ተኛው እንደገና ደግሞ ከዛ ወጥቼ ግል ገባሁ እዛም ብዙ ታከምኩኝ ዳንስ ወደ 40 ሺህ ምናምን ብር ጨርሻለሁ እንግዲህ ሰይጣን የማይሰራ ነገር የለም ብዙ ነገር ይሰራል ከዛን እኔ ትልቅ ሸክም የሆነብኝ ነገር ከነዚህ ሁሉ አሁን ሽንቴን መሽናት አልችልም ያው እንግዲህ ብዙ ነገር ሲገጥመኝ ይከብዳል በካቴተር አንድ ወር ተጠቀምኩኝ ከዛ ነው የግል ህክምና ሲገባ አንተ የሽንት ፍኛም በዝብሷል እንደገና ደግሞ የቆየ ቁስል ስለሆነ መዳን አትችልም አለኝ ዶክተሩ መኝታ ላይ ትዳር አለ አዎ ከሚስቱ ጋራ በግንኙነት እንደ ባልና ሚስት ደስ እንዳይለው እላዩ ላይ ተደግሟል ምክንያቱም የእግዚአብሔር መንፈስ ያንተን በአማርኛ እንግዲህ ይከብዳል በጣም ይከብዳል ችግር አለ ወንድነት ላይ በጣም ችግር አለ ወንድነት ላይ ችግር አለ ታስራል በጣም መተኛት አትችልም አልችልም መዳኒት የለም አልኩት አይ የቆየ ስለሆነ መዳን አትችልም እኔ ምንም ማረግ አልችልም አለ
እሺ አልኩና የሆነ ማርፊ ያዘዘልኝ ለሌላ በሽታ ማለት ነው። ከዛን ሄርኩኝም ድጋሜ ለቼክ አፕ ሲሄድ ይሄ ነገር መፍትሄ የለውም አልኩት። መፍትሄ የለውም አለኝ። ሶስተኛ ሄርኩኝ ወንድም አትድንም ብያለሁ በቃ አትድንም አለኝ። እሺ አልኩና ወጣሁኝ። አሁንም ድጋሜ ተመልሼ ሄርኩኝ። ከዛን አሁንም ላብራቶሪ ትታያለ እንደገና ምርመራ እናረጋለን አለኝ። እሺ አልኩና ደም ስጣለኝ። ሽንት ሰጣው ደም ሰጣው። አልትራሳውንድ የሚሰራ ልጅ ምን ነው መዳኔት አላዘዘልም ወይ አለኝ። አይ መዳን አትችልም አለኝ አልኩት። እንዴት እንደዛ ይላል አለኝ። አይ ብለዋል እንግዲህ እኔ አላቅም አልኩና ከዛን 920 ብር ከፈልኩኝ። አሁን ውጤቱ እስከሚመጣ ተጠብቃለሁ። ውጤቱን ተጠብቀኝ። ውጤቱን ከተጠብቁ በኋላ ውጤቱ መጣ አለኝ። ገባው ለ20 ቀን ምርመራ እናረጋለን። ምናልባት የሚቻል ከሆነ ለ20 ቀን በተከታታይ ምርመራ እናረጋለን። ውጤቱ የሚሰራ እዚህ ደግሞ አይደለም ሌላ ቦታ ነው ተሰርቶ የሚመጣ። ከ15 ቀን በኋላ ምናልባት ከተቻለ እንሞክራለን አለኝ። እና የሆነ ወረቀት ጽፎ ሰጣኝ። እሱን ይዤ ቢሮ ገባው። 2755 ብር ትከፍላለህ አለችኝ ሴትዮዋ። ብስቱነች መሰለኝ። ስሚ አልኳት፣ እኔ ካሁን በኋላ ያለኝ ብር ጨርሻለሁ። ቢሞቱም ካም መቀበራ የለኝም። እግዚአብሔር ፈጥሮኛል። ሲፈልግ ይግደለኝ፣ ሲፈልግ ያድነኝ። እኔ ካሁን በኋላ በእግዚአብሔር አምናለሁ። ግን እግዚአብሔር በግማሽ አይላንድ ውሃ ይፈውሰኛል፣ እኔ ድናለሁ ብላኝ ለእናንተ ያልኩት በቃ። እኔ ግን ድናለሁ፣ ይሄንን ቁስል ድናለሁ። እኔ የሚገርማችሁ ነገር አንዳንዴ ሁለት ፓንት አርጌ ነው የሚሄደው። መግሉ እንደ ጉድ ይፈሳል። በጣም ነው የተቸገርኩት። ከዛን የዛሬ 15 ቀን እዚህ መጣሁ፣ በ16 ማለት ነው። እኔ እንደውም የመጣሁት በቃ እግሬም ሽባው ነዋል። ሰው ነው የሚያንቀሳቀሰኝ። መጣሁ ከልጄ ጋር። እዛ ጋ ነበር የተኛሁት። መቀመጥ አልችልም። እኔ ለ10 ደቂቃ መቀመጥ አልችልም። ምንጣፍ ተነጥፎልኝ እዛ ጋ ነበር የተኛሁት። ከዛን የእግዚአብሔር ሰው ሲጸልይልኝ ተነሳው። ፕሮግራሙ እስከሚያልቅ ድረስ ቁጭ አልኩኝ። ከዚህ በላይ ክብርስ ክብርስ ክብርስ! ሃሌሉያ! አሜን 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 አሜን! ኢየሱስ ክርስቶስ ጌታ ነው። አሜን። ከዛን ወጥቼ በሰላም ገባው። ለጌታ ከፍ ያለ ልልታ ጭብጨባ። ያ አይበቃም? ከዚህ በላይ ማጨብጨብ መስችሉ አጨብጭቡ እስቲ። ለእናንተም ዛሬ የሚያረገው ነገር አለ ጌታ። የሚገርም ነው ወንድሜ። በግልጽ አማርኛ ምኑ ጋር እንደሚያመው የመራቢያ አካሉ ላይ ነው የእግዚአብሔር መንፈስ የተናገረው። እዚህ እሱ ቦታ ነው እንግዲህ የሚመግለው። እስቲ በደንብ ንገረን ስለሱ። እሱን እንግዲህ ቀንድ አውጣ ነው የነከሰ በልጅነት አለኝ ሰውየው። እንግዲህ በእንግሊዘኛ ስኒኤል ነው መሰለኝ። አሁን መዳን አትችልም አለኝ። በቃ ተስፋ አስቆረጠኝ። እዚህ መጣሁ። የእግዚአብሔር ሰው ጸልዮልኝ ከዛሬ ጀምሮ በቃ ድናል አለኝ። ምንጩን ዛሬ እግዚአብሔር ያደርቃል። አሜን አሜን። አምናለሁ ብዬ ተቀበልኩት። በቃ ለኢየሱስ ክርስቶስ ክብር ይሁን። በቃ ከዚህ ሰዓት ጀምሮ ድናል፣ አንተ ተፈውሰሃል አለኝ። ገባው። ሰኞ መግሉ እንደዛው እንደቀጠለ ነው፣ እንደ ጉድ ይፈሳል። ማክሰኞ እንደዛው አለ። ሮብ እንደዛ ነው። ሮብ የተለያየ መልክ ወጣ። ምን አይቼ የማላውቀው ነገር በቃ እየተጎተተ በቃ ቤተሰብ እስከሚገረሙ ድረስ ወጣ። አሙስ ጠዋት
ሽንት ሸናለው በየስነሳ ሽንት ኖርማል ነው በቃ ኦ ሁሉ ሰው ለጌታ ከፍ ያለ ክብር ሁሉ ሰው ተነሰለ ኢየሱስ ክርስቶስ ክብር ክብር ይሰጣል ለሰው የማይቻል ለእግዚአብሔር ይቻላል ከዶክተሮች አቅም በላይ የሆነውን ኢየሱስ ክርስቶስ ፈታው አጨብጭቡ ከዚህ በላይ ኢየሱስ ክርስቶስ ጌታ የጌቶች ጌታ ነው የሚገርም ነው የሚገርመው ነገር ይሄ ሰው የእግዚአብሔር መንፈስ ነው ከዚህ በትንቢት መንፈስ ያወጣው ሚስቱ ተታው ሄዳለች ይሄ ሰው መራቢያ አካሉ ስለተበለሻሸ ሰው እንኳን የማይጠጋው ሰው ነበር መኝታ ላይ ትዳር አለ አዎ ከሚስቱ ጋራ በግንኙነት እንደ ባልና ሚስት ደስ እንዳይለው እላዩ ላይ ተደግሟል ይሄ ብቻ አይደለም ሰው ነው ተሸክሞ ያመጣው እግሩን ከፍቶ ነው የቆመው እዚህ ጋር ምናልባት ዚላቹ እንደሆነ እግዚአብሔር ግን በነዛ ከተጸለየ ጊዜ ጀምሮ ለሶስት ተከታታይ ቀን መውጣት የሚገባውን ሁሉ እየመዘመዘ አወጣ ሮብለታ አሙስለታ እንደማንኛውም ሰው አረ ለኢየሱስ ክብር ይገባል ሰው ማያውን የሚያይ ኢየሱስ ነው እሺ ለልታ ያለው ሰው ከዚህ በላይ ለጌታ ለልታ ያመጣል የሚችል ሰው ከዚህ በላይ ጭብጨባ ለልታ ዋው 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 ኢየሱስ ክርስቶስ የተባረከ ይሁን ያደረገው አባቴ እጃችሁን ዘርጉ ወደዚህ ወንድሜ በጌታ በኢየሱስ ስም በሉ ኢየሱስ ደርሶልሃል አሜን ፈውስህን ሰጥቷል አሜን ከዚህ በኋላ ደግሞ በሉ ሌላ ምስክርነት አሜን ይዘት መጣለ እጄ መጣለ በኢየሱስ ስም አሜን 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 እልልታ ለጌታ ለኢየሱስ በድንገት ወድቄ ሰውነቴ ፓራላይዝ ሆነ መንቀሳቀስ ተሳነ ገባ ያዳለ ብዬ ተነስቼ ጧት ቤት ውስጥ ወደኩኝ በዚህን ፓርቲ እንዳለ ፓራላይዝ ሆነ በቃ ወደ ሆስፒታል ገባው ገንዘቤን ሁሉ በህክምና ጨረሱ ዳንስ ወደ 40 ሺህ ምናምን ብር ጨርሻለሁ እንግዲህ ሰይጣን የማይሰራ ነገር የለም ብዙ ነገር ይሰራል ሽንቴን ለመሽናት ተቸገረ ሽንቱን መሽናት አልችልም ያው እንግዲህ ብዙ ነገር ሲገጥመኝ ይከብዳል በካቴተር አንድ ወር ተጠቀምኩኝ በጣም ችግር አለ ወንድነት ላይ ችግር አለ ታስራል በጣም ያንተ ችግር ስንፍና አይደለም ህመም ነው ማየው ህመም ነው ማለት ከርስ ነው አንዳንድ ጊዜ ያጣል መንካት እንኳን አትችልም ትክክል ነው ለመዳን ብዙ ሞከርኩ ታክ መዳን አትችልም ተባለ አግሬም ሽባው ነዋል ሰው ነው የሚያንቀሳቀሰኝ የሽንት ፍኛም በዝብሷል እንደገና ደግሞ የቆየ ቁስል ስለሆነ መዳን አትችልም አለኝ ዶክተሩ በህመሜ ምክንያት ትዳር ይፈረሰ እኔ ከቤትም ከወጣው አንድ አመቴ ነው በቃ ከባለቤቴ ጋር አንስማማም ሁሌ ጥለው ትዳር ተተራመሰ መላቅጥ የለው ነገር ግን በእግዚአብሔር ተስፋ ይቆረጥ እግዚአብሔር ፈጥሮኛል ሲፈልግ ይግደለኝ ሲፈልግ ያድነኝ እኔ ከሆን በኋላ በእግዚአብሔር አምናለሁ ግን እግዚአብሔር በግማሽ አይላንድ ውሃ ይፈውሰኛል እኔ ድናለሁ ላይ ለእናንተ ያልኩት በቃ እግዚአብሔር አምላክ የሰው ድግምት ከላይ ላይ አንስቷል አሜን በጌታ በኢየሱስ ስም ይሄ የሰው ስራ ነው እግዚአብሔር አምላክ አፈረሰው እግዚአብሔር አምላኬ እንደገና ተስፋ ድናል ተባለ እናይም ሙሉ በሙሉ ተመለሰ ዳንኩ የእግዚአብሔር ቃል ሲናገር መዝሙረ ዳዊት ምዕራፍ 62 ቁጥር 7 እንዲህ ይላል መዳኒቴ እና ክብሬ በእግዚአብሔር ነው የረድኤቴ አምላክ ተስፋዬ እግዚአብሔር ነው ፎክሬ ነው ወጣውት ይሄን በሽታ ይዤ ወጣለሁ እንጂ ይዤ አልገባም ብዬ ነው ወጣውት እንደምን ሆኖልሃል ለጌታ ለኢየሱስ ክርስቶስ እልልታ ጭብጨባ ከዚህ በላይ ከፍ ያለ አሜን አሜን Thank you.
እና ይሄ በግራ በኩል ግሪን ይዝ ነበር አዎ ለመራመድ አትችልም ነበር አዎ ሆስፒታልም ተኝቼ ነበር ለስንት ጊዜ ተኛው ሆስፒታል 11 ቀን 11 ቀን አዎ እንደገና ደሞ ግለሰብ 7 ቀን ተኝቻለሁ 7 ቀን ተኝታለሁ አዎ እንዳለ ፓርት በቃ ውሃ ነው ነው ውሃ ነው አዎ ስትሄድ ይክዳል ይዘኛል በቃ ይዛል ባዱላ ነው የሚራመደው ለጌታ ክብር ከፍ ያለ እልልታ ያለው ሰው ከዚህ በኋላ ተሰላለፍ ተጣለ አሜን ላይህ ላይ ያለ ነገር ሁሉ ዛሬ ተሰብሯል አሜን አሜን አላልከኝም ግን አሜን ለጌታ ለኢየሱስ ክርስቶስ ክብር ያለው ሰው ክብር ስጡ አሜን አክብረኛል ዛሬ እግዚአብሔር ሆይ አሜን ወንድሜ ከዱከምን የመጣው አዎ ይሄ ደግሞ ለምን እንደሆነ ከየት ተነስተው እንደመጣ የእግዚአብሔር መንፈስ ይናገረኛል እሱን እነግራለሁ አሜን እሺ ምንጩን ዛሬ እግዚአብሔር ያደርቃል አሜን አሜን ጣላቶችን እንዳይነሱ እግዚአብሔር እንደ ችንካር መላያቸው ላይ እግዚአብሔር አምላክ እንደ ችንካር ይተክላቸዋል አሜን ትላለህ አሜን ለጌታ ለጌታ ለኢየሱስ ክርስቶስ ክብር ሃሌሉያ አሜን ፎክሬ ነው ወጣውት ፎክሬ ነው ወጣውት ይሄን በሽታ ይጄወጣለው እንጂ ይያልከባን ቢዮ ነው ወጣውት ኦ ለጌታ ከፍ ያለ ለልታ ጭብጨባ አመኘኝ ነው የመጣሁት ወክረን ወጣው የበሽታ ከላይ ላይ ይወጣለው ግን ይያል አልመለስም ብየ ነው ወጣውት በቃ እንደምን ሆኖልሃል ለጌታ ለኢየሱስ ክርስቶስ እልልታ ጭብጨባ ከዚህ በላይ ከፍ ያለ አሜን አሜን ወንድሜ አሜን እግዚአብሔር ዛሬ አንተ ላይ ታምራት አርጓል አሜን ሰምተኛል ምን አርጓል ታምራት አርጓል አሜን ምን አርጓል ታምራት አርጓል አሜን የእግዚአብሔር መንፈስ ወስዶ አንተ አካባቢ አንድ በቀለ የሚባል ሰው አየው ትክክል ቪና ሩሲ ካላቡኒ ያማንዳ ብራያል አሁን በቀለ ጋር ያለው የእግዚአብሔር መንፈስ እላው ላይ የተሰራ ሶስት ጊዜ የተደገመ ድግምት አለ አለ ያ ድግምት አንደኛ መኝታ ላይ ትዳር አለ አዎ ከሚስቱ ጋራ በግንኙነት እንደ ባልና ሚስት ደስ እንዳይለው እላዩ ላይ ተደግሟል ምክንያቱም የእግዚአብሔር መንፈስ ያንተን በአማርኛ እንግዲህ ይከብዳል በጣም ይከብዳል ይከብዳል እንግዲህ ችግር አለ ወንድነት ላይ በጣም ችግር አለ ወንድነት ላይ ችግር አለ ታስራል በጣም ቆይ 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 ያንተ ችግር ስንፍና አይደለም ህመም ነው ማየው ህመም ነው ማየው ከርስ ነው አንዳንድ ጊዜ ያብጣል መንካት እንኳን አትችልም ትክክል ነው ዱላሚና ክሮቫሲያ ካፋራ ማዲያማ ቅባት በላይ ላይ ነው አይ ፕሮፌሳይ ለአንድ ሰው ትንቢት እናገራለሁ እንግዳ ነገር ወደ ህይወት ይመጣል እንግዳ ነገር ወደ ህይወት ይመጣል ዲያመት ሳይልቅ እግዚአብሔር አምላክ ወደ ከፍታ ያወጣል ሙሰጃቤን በልና ሙሰጃቤን በል ሙሰጃቤን በጌታ በኢየሱስ እኔ ባለፈውን ሆስፒታልም ተኝቼ ነበር በምን ምክንያት ሰውነቴ ፓራላይዝ ሆኖ ሆስፒታል ተኝቻለሁ እሺ ለ11 ቀን ማለት ነው እሺ በሰላም አድሬ ጠዋት 11 ሰዓት ወጣ እኔ ከቤትም ከተወራ ከወጣው አንድ መቴ ነው በቃ ከባለቤት ጋር አንስማማም ሁለትል ነው አምና ጥቅምት 12 በቃ እኔ ምንም ይዤ አልወጣሁትም አንድ አልጋይ ነው የራንሰ ልብስ ነው እኔ እንደዚህ እንደምታውኝ አይደለም ራሱን የሚጠብቅ ሰው ነኝ ግን ሰይጣን የማይሰራው ነገር የለም እኔ በቃ ትዳር ተተራመሰ መላእክት የለም አሁን ራሱ ከሆስፒታል ወጥቼ እንደገና የግል ሐኪም ገባው እዛ ትንሽ ተሻለኝ አሁን ያንተ ፊኛ በጣም ቆስሏል ሰውነት መግላለው ማዳን አይችልም ብሎ ዶክተሩ ነኝ ያለ ዶክተሩ እዚሁ ደብረዘይት ነው እንደዚህ ያለኝ እነን አለ እሱ ያየውን ነው እሱ ያየውን አለኝ እኔ ደግሞ ውስጤ በቃ ከገደለኝም እግዚአብሔር ይግደለኝ ከፈወሰኝ ይፈውሰኝ ብዬ 2755 ብር ክፈላሉኝ ሰኞ ዕለት የነገ ሳምንት ማለት ነው እኔ ድምብሎ የለኝም ያለኝን ገንዘብ ጨርሻለሁ እግዚአብሔር ፈጥሮኛል ሲፈልግ ይግደለኝ ሲፈልግ ያድነኝ 5 ሳንቲም ባላዋጣም ብዬ እስቲ አንድ ሰው ለጌታ ልልታ ካላችሁ ልልታ ወደ ቤት ተባ
እግዚአብሔርን አመኘ መጣው ይያለ ነው የእግዚአብሔር ልጅ ኢየሱስ ይባላል አምናለሁ እኔ ባደረሰ እሱ በትዳሩ ላይ ተደግሞበታል ስለዚህ ላይው ላይ በሽታ አለ እግዚአብሔር በታምራት ጀመረ ዛሬ ስማይ ከወጣው በኋላ ደሞ እዚህ ደብረዘይት ተከራይቼ ነው ያለሁት 11 ወር ተከራይቼ ተቀመጥኩኝ ከዛ በኋላ ተሳሰርኩኝ ምግብ ሳልበላ ነው ስማይ እግዚአብሔር አምላክ የሰው ድግምት ከላይ ላይ አንስቷል አሜን ሶስት የተደገመ ድግምት ከላይ ላይ ተነስተዋል አሜን በጌታ በኢየሱስ ስም አሜን ይሄ የሰው ስራ ነው እግዚአብሔር አምላክ አፈረሰው ወጣቸዋል ነጻ አንተ ከዚህ ቀን ጀምሮ መርገም ተሰብሮላ አሜን ደስ አለ ወይ ይልልታት ተባለ ኢየሱስ ደስ ብሎኛል በጣም በጣም አሜን እያለቀስክ ነበር አዎ ኢየሱስ ይባረክ አሜን ለጌታ ለኢየሱስ ክርስቶስ ምድር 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 አተሰላሬ ግራይ ከበረ አንደላያለ የማንነቴ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ ያድርጉ የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ።